بفيت يتمارك بالله بسات يرجع تماري نبركوي أهو ليجن كذا رجع ورجع جرش كتورتويت يك أروينانو أنا بشا عندي من دم يالكو أني أسايوت نسك أي وند من نادي لا لما أسايوت يمكر كنو مالتو بورسا اسكيبرتو لي فورمنا نسولغي عندني دمو اناتي مقاطرلي كاغنيچنو كالاغنيچ دمو صوماچن نولال بزون بود چاما منامنم ياسولغنا اني من ما ياتاو گنات ناون دمو چي لبكرا بلا بتام يسقاي يزا سات نسن بماچ سات بتام ياسسن نا شنت بيت يلو من يلو يو امبلن ولزي بقان ولا تولت وري تكفلا لجوت مس بتامامو انغري بقان ከቱላት ወር ነው የሚከፈለው ሸንት ቤት ይመጣው ስሚሩ ቤት ወልቀን ይባላል የአራተኛ ክፍል ተማሪ ነኝ እኔ የሚያስፈልገኝ የትምህርት ቁሳቁስ ናቸው አያቴ እንደምትመለከቷት ይሄን ማድረግ አቅም የላትም ባቅም አላችሁ አቅም እኔ አያቴን እንደናቴ ነው ቆጥራቸው ለምን በደንብ ነው ያሳደጉኝ እግዚአብሔር ይመስገን ጥሩ ልጅ አስደርጎኛል በጣም ነው አመሰግነው ደግሞ እሷ እንትን ችግር አለ ብላ እኔን ከክፉ ምናምን ጠብቀኛለች እግዚአብሔር ይመስገን ክላሉ ሁሌም እነሱ ለቤክራይ ሲፈልጉ እኔም ከሰዎች ከሄድና ወተት ላደርስላችሁ ምስላቸው እሺ ብላ ወተት ያደረሱ ቡርቡር 100 ብር ቀበላቸዋል ይምሰራ ይጣጣም ሰፈር ውስጥም ይወላ አቃሽ ከማሉ ሊስትሩም ዘራሉ በዛ ሰዓት የማጠረከሙ ነበር ሊስትሩም ዘራዛ ቡካሊም ኢትዮጵያ እዛ ላይ የማጠረከሙ ነበር የመጀመሪያ ጊዜ ቤተሰቦቻችን ትቶን ሲሄዱ ከባንክ ወጥቼ ከፍዬ ነይ ነበርኝ ብር ሷ ብር ጠላ ጠላ እኔ ያዳ የታለችውን ብር ሰጠቻት ቀናነስኩት በዛ ሰዓት በሆኑ ሰዓት ባለንበት ሰዓት ቸገረ የሚያስፈልገኝ ጫማ ያስፈልገኛል ልብስ ያስፈልገኛል በተለይ ግን የሚያስፈልገኝ እናቴ ካለች ሁሉም ነገር ለኔ በጎሎ ግን የሚያስፈልገኝ ነገር እናቴ ትንሽ ገንዘብ ችግር ስላለባት እሱ ይጨመር እና እኔ ደግሞ ጫማ ልብስ ይኖረኝ ደስ ይለኛል የትምህርት ቤት ቁሳቁስ እንትን ቢልልኝ ደስ ይለኛል ቢያማማል ቢያላማማል ደስ ይለኛል እኔ ምላው ምንም የለኝ ግን እንደምወጪ እንዳይጨነቁ የመላው ህዝብ ማህበረሰብ እትና እንደሜ ከጭንቀት እንዲያድን ሰላም ለእናንተ ይሁን ውድ ተመልካቾቻችን በተለያየ ዓለማት የምትገኙ እህት ወንድሞቼ እንዲሁም ኦርቶዶክስ ተዋሕዶ የጾለት መርከብ እንደምን አላችሁ እግዚአብሔር ይመስገን እንግዲህ ዛሬ የምንገኘው አብነት ጥበቃ አካባቢ እንገኛለን ማለት ነው እናታችን ብዙ ነሽ ቤት እንገኛለን ማለት ነው እንግዲህ ከዚህ በመቀጠል ያው የተገኘንበት ምክንያትም እንግዲህ እናታችን ትናንትና ተገንተን በተናገሩት ባነጋገሩን ችግር ምክንያት ነው ማለት ነው እንግዲህ ኦርቶዶክስ ተዋሕዶ የተለያየ ሙስሊም ክርስቲያን ሳይል የወደቁትን ያነሳል ማለት ነው ቤት ላይ የቀሩትን እየጠየቀ ያንኳኳ ለችግራቸው ደራሽ ነውና እንግዲህ ከዚህ በመቀጠል ወደ እናታችን ወስዳችኋለሁ ማለት ነው አብራችሁን ቆዩ እሺ እኔ ብዙነሽ የምባለው የዓለም ጎሳዬ ልጅ ነው ማሳድከው እኔ ተፈናቃይ ነኝ የ83 ተፈናቃይ ከኤርትራ ነኝ የመጣሁት አድግራት 7 ወር ተቀምጠን ከዛ በኋላ ወደ አዲስ አበባ መጣን ከዛ በኋላ ደግሞ ተንከራተን ይኸው እያሳደግን ነው በመሃል የመጀመሪያ ልጄ ናት ዓለም ጎሳዬ የምትባል የዛሬ 9 ዓመት ነው የሞተችብኝ ልጁ ግን ረዳት እስከሌለው ድረስ እኔ ነኝ ማሳድገው ሌላ ሳደግ የለውም እኔ የምፈልገው ልጁ አድጎ ለቁም ነገር ለወግ እንዲበቃ ዘመድ የተባለ ሁሉ ይርዳው እኔ በየት በእርዳታ አለ በተባለ ቦታ ቢሄድ ጨርሰናል ይሉኛል ህብር ትምህርት ቤት ነው የሚማረው 40 ብር እንኳን እርዳኝ ቢየው ዳይሬክተሩ አይ አይሆንም የግድ መክፈል አለበት አለ እኔ ደግሞ ልጅ ነው አልጠለውም እነሱ ዜጋ ሆኖ ሊተባበሩ ስላልቻሉ እኔ ግን ልጅ እስካሁን ድረስ እያስተማርኩት ነው ከማስተማር ወደ ኋላ ለም ጎዳና አልጠለውም ስለዚህ እኔ እረዳለሁ ማቴሪያል አቀርባለሁ ልጁ ዜጋ ነው እንረዳለን እናስተማራለን የሚል ካለ እሰየው ከኔ ከአያቱ ከብዙነሽ ብስራት ጋር ይገኛል
أصدقى بزنش بسرات لجي إل شاداي هايلة من كايلي بالال ودي تمارك تشاتشن انجدي ناتاتشن اندتنا قروت تاكتات لاتشوال انجدي ناتاتشن يو يميا صدقوت يلج لجاتشونو يو هاك ما تشو يدكمم መንገር ሊያው ተዋል ጣልቱን ቢቸግራቸው እንደኔ ተቸግሮ ያድጋል በማለት ልጃቸውን ኤልሻዳይ ኃይለ ሚካኤልን ከጎናችን ይገኛል ማለት ነው ያው እንግዲህ ህብረት ትምርት ቤት ወስደው የ40 ብር ትብብር አድርጉሊ ብላቸው እንቢ ብለውኝ ያው ግን እስከዛሬ አውጥቻል ጣልሁትም እና እኔ ዜጋ ነኝ እኔ እንዳንድ ኢትዮጵያ ይሄን ልጅ እረዳዋለሁ የሚል ዜጋ ይርዳው እኔ ጋር ይገኛል ልጁ ለሚሉት እንግዲህ እስቲ ደሞ ከዚህ በመቀጠል ወደ ወንድማችን ኤልሻዳይ ወስዳችኋለሁ ማለት ነው አብራችሁን ቆዩ እሺ ወንድሜ ስም ማን ነው ኤልሻዳይ ሊምኬል ይባላል ስንተኛ ክፍል ነህ አምስተኛ ክፍል ነኝ ያው እንግዲህ አያትህ ያለውን ነገር ሁሉ ነገር ተናግረዋል ይሄን ደሞ እናት አያትህ ያሉት ነገር ሰምቷል የሚከታተልና አካል ከዚህ መውቀጥል ደሞ አንተ የምትለውን የምታስተላልፈውን ለሚያካል አስተላልፍ እኔ አያቴን እንደ እናቴን መቆጥራቸው ለምን በደንብን ያሳደጉኝ እግዚአብሔር ይመስገን ጥሩ ልጅ አስደርጎኛል በጣም ነው አመሰግነው ደሞ እሷ እንትን ችግር አለ ብላ እኔን ከክፉ ምናምን ጠብቀኛለች እግዚአብሔር ይመስገን ትላለሁ እሺ አሁን አንተ ተመረህ ለማዘር ምን ማረግ ምን መሆን ምን ማረግ ነው ፈልግ ማዘር እኔ እንዳሳደገችኝ ከሆነ የመሆን መፈልግ እሷን ትልቅ ደረጃ ላይ ለማድረስ እሺ አሁን የኔ እንደነገርህ ደሞ አንተ ለሚያው ደሞ እስቲ በደንብ አድርገህ ንገራቸው እኔ ለሚያው እኔ እንደዚህ አሳድጋ ጥሩ ውጤትን ማምጣት እንዳለባቸው እና አሳድጋኛለች እኔ አሁን ቀደም ለምማረው ትምህርት ድሮ 30 ብር ነበር አሁን ጨምሮ እናቴ አልቻለችም ስጠይቅ አምስተኛ ክፍል ስለሆን ከዚህ በላይ አንተን አናሳንስም ብሏል አራተኛ በታች ደግሞ እናሳንሳለን 30 ስላሉ ለዛ ነው አሁን እሱ ለነሱም እንደዛ ነው መከረው እንደዛ ብትባሉ ከሰዎች በታች እንዳሉ ናችሁ መከራል ያው አሁን አንተ አምስተኛ ክፍል ስለዋን ያው የትምህርት ክፍያም ጨምሯል ከአምስተኛ ክፍል ወደታች ያሉት ክፍያው ትንሽ ነውና አያቴ መክፈል አልቻለችም ነምትለው አሁን አንተ ነው የሚመለከቱ ላንተ ድጋፍ እንዲያደርጉልህ እስቲ ንገራቸው ባንተ በድምጽ ላንተ ድጋፍ እንዲያደርጉልህ ለኔ ድጋፍ ያደርጉልኝ በጣም ጥሩ ነው ለምን ለትምህርት ቤቴ ጥሩ ውጤት እንዳመጣ ለቀዳሚ የምማረውን ለከሰኞ እስከ አርብ ለምማረው ድጋፍ ስለሚያደርግልኝ ለዛ ብዬ ስለሆነ ድጋፍ ብታደርጉልኝ ጥሩ ላለ የሚያስፈልገኝ ጫማ ያስፈልገኛል ልብስ ያስፈልገኛል በተለይ ግን የሚያስፈልገኝ እናቴ ካለች ሁሉም ነገር ለኔ በጎ ነው ግን የሚያስፈልገኝ ነገር እናቴ ትንሽ ገንዘብ ችግር ስላለባት እሱ ይጨመር እና እኔ ደግሞ ጫማ ልብስ ቢኖረኝ ደስ ይለኛል የትምህርት ቤት ቁሳቁስም እንትን ቢልልኝ ደስ ይለኛል ቢያሟሙያል ደስ ይለኛል እሺ ውድ ተመልካቾቻችን እንግዲህ የነበረንን ቆይታ አይታችኋል ማለት ነው ወንድማችን ኤልሻዳይ ኃይለ ሚካኤል የተናገረውን አዳምጣችኋል ማለት ነው እንግዲህ ማየት ማመን ነው መስማት ደግሞ ተግባር ላይ መዋል ማለት ነው እንግዲህ ለሁላችንም ፍቅር ቢኖረን ለሁላችንም ለሙሉ መተባበር አለብን ማለት ነው የምንተባበርበት ምንድነው ያው አንዱ ሀብታም ቢሆን አንዱ ድሃ ይሆናል አንዱ ትንሽ ይሆናል አንዱ ትልቅ ይሆናል ስለዚህ እናታችን የተናገሩት ሰምታችሁ አንዲም ወንድማችን ኤልሻዳይ ኃይለ ሚካኤል የተናገረው ሰምታችኋል እናቴ አቅማ እየደከመ ስለሆነ የትምህርት ቤት ክፍያ አልቻለች አራተኛ ክፍል ስለነበር 30 ብር ነበር አሁን ደግሞ 40 ብር እየሆነ ነው ደግሞ እየቀጠለ ሲሄድ ክላሴ ክፍያውም እየቀጠለ ይሆናል እነዚህ የትምህርት ቤት ክፍያ ብር እንደዚህም የትምህርት ቤት ቁሳቁስ ያስፈልገኛል ያለው ይሁን እንግዲህ እሱ ያልተናገረው ያስፈልጋው አንድ ትምርት ቤት ሲር ልጆቻችን ምን ያስፈልጋቸዋል ሙሉ ልብስ ዩኒፎርም ቦርሳ ጫማ ሲቀጥል ምግብ አንድ ሁለት ምግብ እሱ ግን አንዱን የማያገኝ ማለት ነው ስለዚህ በሙሉ ትውልድ ኢትዮጵያን ይሆናችሁ ይሄንን ህፃን እንተባበረው እንግዲህ እናታችን ደግሞ አለፍቷል እስካሁን እዚህ ደረጃ ደርሰውታል ማለት ነው ከዚህ በመቀጠል ደግሞ እናንተ ያላችሁን ትብብር እንደ ልጆቻችን አድርጋችሁ እንደ ልጃችሁ አድርጋችሁ ያላችሁን
ድጋፍ እንድታደርጉለት የወጣት ደግሞ ዛሬ ተምሮ እናቱን መቀየር እናቱን ማስደሰት ይፈልጋልና ከእናቱ አልፎ ደግሞ ለኢትዮጵያ ነገ የሀገር ተረካቢ ነው ነምለው ከዚህ በመቀጠል ወደ ህፃን ኤልሻዳይ ኃይለ ሚካኤል ግጥም አለ ይብሏል አብራችሁን ቆዩ ስሜ ኤልሻዳይ ኃይለ ሚካኤል ይባላል ما أهون قتلوا ما كرب الله شو قتمنا يا قتمنا يرس الناتي ولي جنتي الناتي ولي جنتي استلعي ميمي بزا بتمولا بناتنا أزلعي تشكك ما يدك دك استلعي صار دعاني ليش ما كرا مزغانة درس الله ود الله تيل تراثنا ندعى من دزاري بس ما أب وولد ونفس كدو سعد عملا كامين سلام للناتي هون بمر لو عالمي متجني أرتدوكس تعرو يسألة نين سامر كبابالات عندهم دعمو بمر لو عالمي متجني ما هبرتشون يوم متدعفو حزب كريستيان بمولون دم من الله شو اگذبیر مسکن اینجا به آم سلام نن سلام اگذبیر که الله چون گایون زاری من گنجون گری زن نبود اکوابی به میگنجو آن د آباد هچن بیت نو انگری یه نیم خبر ارتوکس تاریز اول سنا این سامر کب یا آباد هچنن چگر اندیوم یه بیت سوو چاچون چگر به من ملکت انگری زاری زیت هگین تنال یا آباد هچن یا لون نگردمو ساتو اسر دنال مالس نو آباد هچن سموت مانی بالر بیکسته مرگیت بیکسته اینجا ش آباد هچن انگری بشتاو انگری مایت کاتسانوت سنتامتوت نو بشتاوی جمرود میچنو کالی جناتوت نو ویس آهن که گزی به حالی مت بشتانو تا گزی به حالانی مت آهن اسرع رتامتی نو دکه اسرع رتامتی او انگری او اسرع سوستنو نیاز کوتنه او مسکرانسی مت اسرع رتام حالا نزاری گنی اسکوت اسرع سوستنو انگی باون ساعت بیت سبون بمن یاست داد دروی گنجالو بمن اسنو لجوت من دیوم بالا بیتود بمن یه تعداد درون میگنجوت یا و یه تعداد درکم گنجی یا و بالا من استنو لیلا میردن من میردیاتا من میبال نگرند لیلا وردیاتا من میبال نگری لیم منی اردیاتا دل میلیم منی نه یا و یا و بالا من اجیج یا و دیم و نزاییال کنی و سوییو تبرک کناتو باید یه واندی شور لذیه نه اون من کافل واندی شور نگن لذیم ماندی شور دیو مالگی بلونو لذیم مزیه زنابلای من کمرو نه شن تویی لو منی لویو انبلانو لذیه خوب بکن ولاتولات وری تکافله لجوت مس بیتمامو انگری بکن ولاتولات ورنو میکافلو شن تویی موداو نه نزایی درگنو انتن منلو یه نو آبادت چن یا به مرگی تن نتود بیت کریستیان لیاگلگلو علت یکم سلزی سسکی به مرگی تن نتیم و یا به زتان از زتان تیو کاتو نه باولتشی زتانیم تیو کاتو آلو سلزی بیت کریستیان به مگل ساگلگل ساگلگل دیموزیلو منیلو اسکو بین به بیت کریستیان اسکو بین فتنا کونا به فتنا به مرتی قرب بتهلو بکا سلام لعی اینجا به فتنا آن فلگم گنزبنو گنزب اسرع سوست شمر ناسرع ولت شمرنو میکافلو سلامچو کاردی انتن کارنی ادرا سنجالو سلامچو ادرا سنجالو مالو نیار ادرا سنجم من اده ادرا سوکال دلمانی من لازم بری لیم زمری لندو آگری یه نفس واقعات واقعی نو سرکانی زنیال نه واقعات وزی اندی تگلگلو ویلا من اندوانه ویانو جنی و تالنی بیه ناسرع ولت شمرنان دزاسی لولی بازی تو کتی کار را کم به ماتت گذاشته بالا منوری او کار. یا وقتی به بالا فو به من تن ساعت یا دگافی بینارود گنز بچوت بینار یا تو آفم بیت کریستیانی زندمی کم تو یا نهی نگر مسرات زندمی چلو نگران نبر نه هنیه نگر بی مالالود بی درگلود سون نگر مادرگی چلالوی مسراتی چلالوی. آو مثلا مسرات مسوافی واتاون. یا تام سوا فری هم سفر ناتم تگینو کم مش سواره هنال کم مش واسه یا کسرال پیوانم یا چی سواره و میشه موره تگینه سرالونی یا آقام یه ماتات هنی تانو کسافیت انتن میلنجی سرالونیا یا بگدی تانو مالات نو یا تو میلم منو تنا یا بیاگینوی سرالو مالات نو گریف تگینو وره تگینو سرالون یا و اسودیو تال وره تو تنش مکیالان اونجی سرالون که سفیت ایشال نبره هم استاسرندی یه تمونه چرو سی سات ودی سیلنا سنادا یا وی کفنا یه سوچ جمینی درگانه سوچ یه راست کیسم کانه یا کلام کانه سوچ
ያው አባታችን እንግዲህ በመላው ዓለም የሚገኙ ህዝበ ክርስቲያን ያው ሚረዶት ውጭ ነው ያሉት ይመለከውታል እንደ መሪ ጌታነቶት ደግሞ እርሶ ያው በጸሎት ያስቧቸው ሚረዶትን ማለት ነው ያው ያስቧቸው ጸሎት ነው ሙሴን ሲቦ ኢየሩሳሌም ይያልኩኝ ጧት ማታ ጸሎት አደርጋለሁ ነቢያት ነቢያት ያደረሱትን ጸሎትን እየደረሱኝ ማሰቤ ቀር የሚገድፈኝ ካገኘው እንግዲህ ተመልካቾቻችን አባታችን የተናገሩትን ሰምተናል ያው የሚያስፈልጋቸው እንግዲህ ትንሽ ወረት ነው እርሳቸው እስኪ ቆቋሙ ድረስ የሚሰሩበት ነገር እስከሚኖራቸው ድረስ ያው እርሳቸው ጧፍም ሆነ ምንም ቤተክርስቲያን ይዘው ቁጭ ብለው መስራት ይችላሉ ማለት ነው እንግዲህ ቤተክርስቲያንም ሊያገለግሉ ቢጠይቁ በብር ምክንያት ሊያገለግሉ አልቻሉም ስለዚህ ችግር ስለሆነ ወጣው ያው አምስትም አስርም ከህዝበ ክርስቲያኑ ይጠይቁ ነበር መመናንን ያው እየለመኑ የሚተዳደሩ ነበር እስካሁን ሳት ድረስ ማለት ነው ስለዚህ ይሄንን አባታችንን እንግዲህ መርጌታ ናቸው በጸሎት ያስቧቸዋል ይሄንን የምትመለከቱ ሁሉ ለርሳቸው ድጋፋችሁ ኃይለያቸው ብለን በሉል እግዚአብሔር ስም እንጠይቃለን ሰላም እግዚአብሔር ከሁላችሁም ጋር ይሁን የሉል እግዚአብሔር ቤተሰቦች እንግዲህ እኔ እናታችን የመርጌታ ቢክስ ባለቤት ናቸው እስኪሳቸውን ደግሞ ያው አንዳንድ ነገር እንጠይቃቸዋለን ማለት ነው እናታችን ስሞት ማን ይባላል ዋጋዬ ሙቀት እንግዲህ እናታችን በሽታውት ማለትም ያይኖት በሽታ መች ነው ያመመውት ሆስፒታል ሲደው ታይተውታል ወይ ምንስ አደረጉ አዎ መጀመሪያ ጠጉር ነው በቅሎብኝ የነበረው አሁን ያንን ጠጉር ያው መጥቼ አረፍት ገባው አሁን እዚያ እንደዚህ አርገው አበላሹ ያው 6 አመቴ ነው አሁን እዚያ ወዲህ ያው እሱ ነው ያው የተንከራተመ ሳይደረኝ እንጂ እኔ ዝም እየጥስ እንኳን ታቤቴ እንኳን አላበስልም ያያችሁ ይሄ ነው ያው በሱ ተካሻ ላይ ነው እሱ ይወጣን ይወርዳን ያው በሱ ነው እንትዲያደረው አሁን ግን ትንሽ ወረት ታገኘው ሽንኩርቲቱን ድንችቱን ዳሜ ሽጭ አድራሉ ሰውጅን ተቸ ያችን ያሜን ተወናውኒ ወረት ታገኘው አድራሉ ያው ከስድስት አመት በፊት ነው ያመሙት ያው ከዛ በፊት ምንድን ነበር የሚሰሩት በምንድን ነበር የሚተዳደሩት አይኔ ዲህና ሳለም ማምጭስ ያሜን ያው ምን አዲስ አበባ ምን አለ ያሜን ያችኑ ነው እንጂ ወንደም የሰውጭ ነው ጉሊት ምናምን ለመስራት አልሞከሩም እንደዚህ አይደለም የሰውጭ ነው ከበፊትም የሰውጭ ነበር የሚያዩት አሁን ነገሮች ቢመቻችልዎት ያው መስራት እድል ቢፈጠርልዎት መስራት አቅም አለዎት ይሰራሉ አላለሁ ጧፌን እንትኔን ሽንኩርቴን እና ድንችን እሰራለሁ ሌላ ባልሰራ ሽንኩርቴን ድንችን አንጥቼ እሰራለሁ ወረት አገኝ እሺ እንግዲህ ተመልካቾቻችን እናታችንን ያሉትን ሰምታችኋል አይናቸው ያው ታመዋል ኦፕሬሽን ስለሆኑ አሁን ጢስም ምንም ነገር ጸሃይ መቆቋም አይችልም ስለዚህ ያው እናታችንን የምታዩ ሁሉ ያው ድጋፋችሁ አይለያቸው በማህበራችን በኩል እየሆናችሁ የምትደግፉ ሁሉ በሉል እግዚአብሔር ስም እንድትደግፏቸው ስለጠይቃለሁ ማለት ነው እንግዲህ ተመልካቾቻችን የምናየው ህፃን ደግሞ የመርጌታ ቢክስ የመጀመሪያ ልጃቸው ነው ያው እንጠይቀዋለን ስም ማን ይባላል ደመቀ ቢክስ ስንተኛ ክፍል ነህ አራት የት ነው የምትማረው ዘናቦርቅ ዘናቦርቅ ትምህርት ቤት አህ አሁን ያው በዚህ ባለበት ነገር ምን ያስፈልጋል ትምህርት ቤትም ቤት ውስጥ ምንድነው የሚያስፈልግ ነገር ቦርሳ እስክሪብቶ ሊፎርምና ያስፈልጋል አንዳንዴ ደግሞ እናቴ የምቋጥርልኝ ካገኘች ነው ካላገኘች ደግሞ ጾማችን እንላለን በዛም ጫማ ምናምንም ያስፈልገናል አባቴ ጧስሸት አንዳንዴ ካገኘም ለቤታችን እሱ ነው የሚያስተዳድረን አንዳንዴ ሲያገኝ እንጀራ ገዝቶ በዛው ከሰራው ሲመለስ በዛውም ገዝቶ ለኛ ነው የሚያመጣልን ያው በአባታችሁ ነገር ነው ማለት ነው የምትተዳደሩት ያው አባታችሁ ሰርቶ ካላመጣ እንደዚህ ለምንም ሆነ ሽጦም ካላመጣ ያው እናንተ የምታገኙበት ነገር የለም አብዬ እንግዲህ አሁን በዚህ በሚመለከቱ እርዳታ ቢያደርጉልህ ቢረዱ አንተ ምን ይስማሃል ቤተሰቦችን ወንድሜንም እንዲው የህዝብ ኖረኝ እቴንም ትልቅ ደረጃ አድርሽ እነሱን አቆራቸው ነበር ታቆራቸዋል
አሁን ብትረዳ እንደዚህ ስኪብርቶ ደብተርም እንደዚህ ምግብም የሚችልላችሁ አካል ቢመጣ ምን ነገር ይቀንስላችኋል ከቤት ውስጥ እንደዚህ ቤት ውስጥ ምን እናስበው ነገር ይቀንስልናል እንዲሁም በትምህርቴ ደስተኛ ሆናለሁ እሺ እንግዲህ ህዝበ ክርስቲያን የምትመለከቱት ያው የመርጌታ ቢክስ የመጀመሪያ ልጃቸው ነው ያው የሚማረው ዘነቦርቅ ትምህርት ቤት ነው ያው ከጫማ ጀምሮ እስኪብርቶ ደብተርም እንደሚያስፈልገው ቦርሳም እንዲሁም ደግሞ እናታቸው ያው ስታገኝ ትቋጥርላቸዋለች ሳታገኝ ደግሞ ያው ሳትቋጥርላቸው ሄደው ሳይበሉ ውለው ይመጣሉ ማለት ነው ስለዚህ ልጁን የምትመለከቱ ሁሉ ህዝበ ክርስቲያን ድጋፋችሁ እንድታደርጉ በሉል እግዚአብሔር ስም እንጠይቃለን እሺ ተመልካቾቻችን የህፃን ደግሞ ያው የመርጌታ ቢክስ የሁለተኛ ልጃቸው ነው ስም ማን ይባላል ብራኑ ቢክስ ስንተኛ ክፍል ተማሪ ነህ ኬጂ የት ነው የምትማረው ብሩ ተስፋ ያው በትምህርት ቤትም በቤትም ውስጥ ባሁን ባለበት ሁኔታ ምን ነገሮች ያስፈልጓል? ደፍተር፣ ቦርሳ፣ እስክሪብቶ፣ ላፒስ። ሌላስ? ሌላ ቦርሳ። ያው ባሁን ሰዓት ያው በመላው ዓለም የሚገኝ ህዝበ ክርስቲያን እየተመለከተ ነውና እርዳታ ቢያደርጉልህ ምንን ይቀንሳል ብለህ ታስባለህ? ምን አይነት ደስታ ይፈጥርባል? ደስታ ይሰማኛል ትምህርቴን ደግሞ ጎበዝኝ ይማራለሁ ወደፊት ስታድግ ተምረ ስጨርስ ትልቅ ስትሆን ለቤተሰቦች ምን ማድረግ ነው የምፈልገው ቤት ሰርቼ ማስደሰት ፈልጋለሁ እንግዲህ ተመልካቾቻችን የመርጌታ ቢክስን ቤተሰብ በሙሉ ባለቤታቸውንም እንግዲህ ደግሞ ልጆቻቸውንም ተመልክተናል እንግዲህ ዋናው መርጌታ የሚያስፈልጋቸውን ነገር ተናግረዋል መስራት ይችላሉ ቢያንስ ቤተክርስቲያኑስ ቁጭ ብለው ጧፍ ቢሸጡ ሊተዳደሩ እንደሚችሉ ተናግረዋል እንዲሁም ደግሞ ባለቤታቸው አይናቸውን ያማቸዋል ያው ጢስ ነገር አይችሉም ለምን ኦፕሬሽኑ ነው ለ6 አመታት በበሽታ ላይ ይገኛሉ ግን ያው ቁጭ ብለው እንደዚህ ሽንኩርት ነገር ድንች ነገር ቁጭ ብለው ጉሊት ነገር መስራት ይችላሉ ማለት ነው እንዲሁም ልጆቻቸው እንግዲህ ትንሽና ወንድ ልጆች አሏቸው እነሱ ደግሞ ያው ትምርት ቤት በሚሄዱበት ሰዓት ይሳቀቃሉ ለምን ያው ምሳ አንድ ቀን ተቋጥሮላቸው አንድ ቀን አይቋጠርም ስለዚህ በሚሄዱ ሰዓት አንድ ቀን በልተው አንድ ቀን ሳይበሉ ውለው ነው ማለት ነው የሚመጡት እንዲሁም ደግሞ ጫማ ያስፈልጋቸዋል ዩኒፎርም ልብስ እስኪብርቶ ብዙ ነገር እንደሚያስፈልጋቸው ተናግረዋል እነዚህ ልጆች እንግዲህ የብዙ ራዕይ ያላቸው ናቸው ነገ ቤተሰቦቻቸውን ከዚህ ድህነት ሊያወጡ የሚችሉ ልጆች ናቸው ያወጣሉም ስለዚህ ይህም ቤተሰብ የምትመለከቱ ችግራችን ችግራችን ነው የምትሉ ሁሉ እርዳታችሁን እንድታደርጉ ከቻላችሁ ሙሉ ቤተሰብ ስፖንሰር ማድረግ ትችላላችሁ ካልቻላችሁ ደግሞ አንድ ሰው ለአንድ ሰው ስፖንሰር ማድረግ ትችላላችሁ ማለት ነው ያው ቤተሰቡን ተመልክታችኋል ያለባችሁንም ችግር ተረዳታችኋል ስለዚህ እስካሁን ሳድረስ ጠይቀናችሁ አሳፍራችሁን አታቁም አሁንም ደግሞ ድጋፋችሁ እንደማይለየን እናምናለን ስለዚህ እርዳታችሁ ድጋፋችሁ ለነዚህ ህፃናት እንዲሁም ለነዚህ አረጋውያን ድጋፋችሁ አይላችሁ ይያልን በማህበራችን ስም እንዲሁም በእሉል እግዚአብሔር ስም እንጠይቃለን ማለት ነው ሰላም ለናንተ ይሁን ውድ የክርስቶስ ቤተሰቦች በተለያየ ዓለማት የምትኖሩ እንደምን ዋላችሁ እንግዲህ ዛሬ የምንገኘው ጉራጌ ሰፈር ነው ያው ያለንበት ቤትም እናታችን ክርክም ረታ ቤት እንገኛለን ማለት ነው እንግዲህ እናታችን ትናንትና ባጫወቱን መሰረት ዛሬ ደግሞ እንግዲህ ለኛ እንደነገሩን እንዳጫወቱን ለናንተም ደግሞ ይነግራችኋል ማለት ነው ከዚህ በመቀጠል ወደ እናታችን ወስዳችኋለሁ ማለት ነው አብራችሁን ቆዩ እንግዲህ ትናንትና ለኛ እንዳጫወቱን ዛሬ ደግሞ እስቲ ስወል ለሜ ለሚመለከት አካል ይናግራችሁ ማለት ነው እኔ ማለት የተሳነኝ ነኝ ያው ተናንተ ተአምስት አስር በየነም ማድረው ልጅም ያው የልጅ ልጅ ነው ማሳድገው እናትየዋ በሽተኛ ናት የሱ አምስት አስር በየት እናንተ ነው የምረዳው እናና አሁን የተቻላችሁ እንድትረዱኝ ብዬ ነው
እኔም የልጅልጄን እያሳደኩ ነው ብቻዬ ነው መስታሰር ብዬ እንግዲህ ውድ ተመልካቾቻችን እንደተከታተላችሁን እናታችን ያሉትን ሰምታችኋል ይሁን እንግዲህ 5 10 ይያልሁ ነው የልጅልጄን ማሳደግ ነው ያሉ ይው የልጅልጃቸው እናትም ይሁን እንግዲህ በሽተኛ ናት የት እንዳለች አላቅም ነው ያሉ የውሳቸው ማየት የተሳናቸው ናቸው እንኳን አይን ኑሮ አይን ይያለንም ሰርተን አይሳካም ማለት ነው ስለዚህ ለወገን ደራሽ ወገን ነውና ለእናታችን ያላችሁን አነሰም አደገም ሳትሉ እጃችሁን እንድዘረጉ በክርስቶስ ስም ጠይቃለሁ ከዚህ በመቀጠል ደግሞ ወንድማችን ወይም ህፃን ሮቤል ሙልቀን ይባላል እስቲ ከዚህ በመቀጠል ደግሞ እሱ የሚለንን እንሰማለን ማለት ነው ስሜ ሮቤል ሙልቀን ይባላል የአራተኛ ክፍል ተማሪ ነኝ እኔ የሚያስፈልገኝ የትምህርት ቁሳቁስ ናቸው አያቴ እንደምትመለከቷት ይሄን ማድረግ አቅም የላትም ባቁም አላችሁ አቅም እርዱኝ ይሄው እንግዲህ ውድ ተመልካቾቻችን ወንድማችን ሮቤል ሙልቀን የተናገረውን ሰምታችኋል ይሄው እኔ የሚያስፈልገኝ ይሄው የትምርት ቤት ቁሳቁስ የትምርት ቤት መረጃዎች ያስፈልጉኛል ነው ያለው እንግዲህ የትምርት ቤት የሚያስፈልገውን እናንተ እንደ ልጆቻችሁ አርጋችሁ ለህፃሊ ለተማሪ ምን እንደሚያስፈልገው እናንተ ታቃላችሁ እናንተም እንደ ልጃችሁ ከልጃችሁ አትነጥሉ ለዚህ ህፃን ምን ያስፈልገዋል ብላችሁ አስባችሁ አንድ ተማሪ ጠዋት ተነስ ወደ ትምርት ቤት ሲል ምን እንደሚያስፈልገው ቁርስ አለ ምሳ አለ ደብተር አለ ቦርሳ አለ እስክሪብቶ አለ ጫማ አለ ዩኒፎርም አለ ይሄ ያስፈልጋል ስለዚህ ለዚህ ህፃን ደሞ የው አያቱን እንዳያችሁ ነው የሚያስፈልገው ድጋፍ ለዚህ ልጅ ድጋፍ ማድረግ አለብን ማለት ነው ስለዚህ ይሄ ልጅ ነገ ተምሮ የሀገር ተረካቢ ነው ማለት ነው ስለዚህ ትምርቱን ደሞ እንዳያቋርጥ ደሞ ተምሮ ትልቅ ደረጃ ደርሶ ለናቱም አድጎ ተምሮ ለሳቸውም እንዲጦራቸው ትምርቱን እንዳይተጓጎልበት ሁላችንም የሐላፊነታችን መውጣት አለብን ማለት ነው እንግዲህ ሰው ለመርዳት ሰው መሆን በቂ ነውና ውድ የክርስቶስ ቤተሰቦች ኦርቶዶክስ ተዋህዶ የጸሎት መርከብ በተለያየ ዓለማት ያላችሁ ይሄንን በማየት በመከታተል እርዳታችሁ ድጋፋችሁ እንዳይለየን ይላል በክርስቶስም ጠይቃለሁ አመሰግናለሁ በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ሰላም ለእናንተ ይሁን ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ማህበር አባላት እንዲሁም ደግሞ በመላው ዓለም የምትገኙ ይህን ቪዲዮ የምትከታተሉ ህዝበ ክርስቲያን እንደምን አላችሁ እግዚአብሔር ይመስገን እኛ ሰላም ነን ሰላም ለክርስቶስ ከሁላችሁም ጋር ይሁን ዛሬ የምንገኘው በቆሼ ሰፈር አካባቢ ነው እንግዲህ ማህበራችን የህቶቻችንን ችግር በመመልከት ዛሬ እዚ ተገኝተናል ያው ችግራቸውን ደግሞ በእነሱ አንደበት ለኛ እንደነገሩን እነሱ ያስረዱናል ማለት ነው ስምሽ ማን ይባላል እህቴ ቃል ኪዳን እሺ እናቴ እንግዲህ ትናንት በመጣንበት ሰዓት ያው የነገርሽን ነገር አለ ወላጅ እንደሌለሽ እንደሌላችሁ ማለትም ኑራው ጥላዋችሁ እንደማይረዳችሁ እና መምትደራደሩት በእናንተ ነገር እናንተ በመታመጡት ነገር እንደሆነ አስረድተሽኛል ይሄም በቃ ምን ይሃል ነው ችግር ተጽሞ የሚፈጠረባችሁ እንዴትስ ነው አሁን ችግሩን እየፈታችሁ ያላችሁት እንዴትስ ነው መትተዳደሩት ያው የምንተዳደረው እኔ በመሰረው ስራ ነው ያው የችብስ ስራ እንደነገርኩሽ ሰራለሁኝ ይሄን ስራ መሰረው ደግሞ በትርፍ ሰዓቴ ነው ማለት የቀን ተማሪ ነኝ የኤሌመንተሪ ተማሪ ነኝና ከዛ ስመለስ ከክላስ ስመለስ ይሄን ስራ ሰራና ያው ለወንድሜና ለእህቴ የሚሆን ቢያንስ ለራቴ የሚሆን ነገር ሰርቼ ይዤላቸው መጣለሁ ማለት ነው እና የነሱ አለመኖር በርግጥ እኔ ለታጽኖ ሰርቷል ማለት ታጽኖ አለ በፊት የተማርኩ ባለውበት ሰዓት የደረጃ ተማሪ ነበርኩኝ አሁን ላይ ግን ከደረጃ ወርጄ ጭራሽ ከትምህርት ቤት እየቀረሁኝ ነው እና ብቻ እንዲም ያልኩ እኔ ያሳዩትን ስቃይ ወንድሜና እህቴን ላለማሳየት እየሞከርኩ ነው ማለት ያው ወላጆቻችሁ ጥለዋችሁ ከሄዱ በኋላ ያው ሊደግፋችሁ ሊረዷችሁ አልሞከሩም ወይስ እናንተ ያው አልፈለጋችሁም የኛ ለመፈለግ አይደለም እንደነገርኩሽ እናታችን ከኛ ጋር ነበር የምትኖረው እና ከአባታችን ጋር ተላይታ በመትኖርበት ሰዓት ደስተኛ ሆና ከኛ ጋር ትኖር ነበር ባለን ነገር እንሽፋፈን ነበር እኛም ትምርታችን ባግባቡ እንማር ነበር ምናምን ነገር ከዛ አሁን ላይ ከፋዘር ጋር ታርቃ በመትኖርበት ሰዓት ለኛ ምርጫ ሰጣናለች እንደነገርኩሽ ማለት ነው
እና እኛ ደግሞ ከፋዘር ጋር ከነሱ ጋር አለመኖርን የመረጥነው ፋዘራችን በጣም ተጽዕኖ ያሳድርብና በጣም ከሚባለው በላይ ያሰቃየናል ማለት ነው። ያው በዛ ምክንያት ምናምን ከነሱ ጋር ላለመኖር ወሰነ። እውሰናችን ግን ትክክል ነበር። ምክንያቱም ከነሱ ጋር ብንኖር መልሰን ያሳለፍነው ስቃይ ውስጥ መልሰን ልንገባበት ነው። አሁን ነጻነታችንን መልሰን ሊነፍኩን ነው ማለት ነው። ስለዚህ እንደዚህ ሆኖ መኖር መረጥ። በጣም ተጽኖ ሊፈጥርብኝ ያለኝ ነገር ለማለት ክላስ ላይ ትኩረት እንዳላረግ ቢኖር ነገር ቢኖር በዚህ ሰዓት ለዚችም ቤት ሆኖ ማለት እንዴት ልንከፍል እንችላለን? የቢክራዩን ከታም ቺል ከፍል እንችላለን የሚለው ነው። በእርግጥ የእንችም ስም ሰርቼም ቢሆን ሁለት እንጀራ አንድ እንጀራ መግዣ አላጣ። ግን ወሩ ያደረሰ ቁጥር የሚያስጨንቀኝና ግልፍ የሚነሳይ ነገር ቢኖር የቢክራዩ ነው። ለኔ አይ ነው ስካውን። ያው እንግዲህ ተመልካቾቻችን ከሶስቱ እህትና ወንድማማቾች የመጀመሪያ ልጅ የሆነችውን ቃል ኪዳንን አነጋግረናታል ማለት ነው። ሁለተኛ የሆነው ደግሞ ህፃን አለ የሷ ትንሽ የሆነ ማለት ነው። ስም ማን ይባላል ወንድሜ? እንዳላበ አምስት ያፈል። ስንተኛ ክፍል ነህ? አምስት ያፈል። የት ነው የምትማረው? ብሩ ተስፋ። ብሩ ተስፋ፣ እሺ፣ ባሁን ባላችሁበት ነገር ምን ያስፈልጋችኋል? ምንስ እየጎደላችሁ ነው? ችግር የሆነባችሁስ ነገር ምንድነው? አላ በቤት ውስጥ የጎደለን ነገር አሁን ጭንቀት ምናን የሆነብን የቤት ክራይ ነው። በትምህርት ቤትም በመቀር ሰዓትም ያላ እየሰራን ምናን ለቤት ክራይ የምናስበው ሌላ ነገር የለም። አሁን በዚህ እድሜ አንተ ወጣህ ምን እየተሰራለህ? ምንስ እየሰራክ ነው? የምሰራ ይታጣም ሰፈር ውስጥም ይወላ አቀሽከማሉ ዲስትሮም ዘራሉ። በዛ ሰዓት የማጠራቀሙ ነበር ዲስትሮም ዘራ ሰዓት ቡካልኝ ኢትዮጵያ ማ እዛ ላይ የማጠራቀሙ ነበር። የመጀመሪያ ጊዜ ቤተሰቦቻችን ትቶን ሲሄዱ ከባንክ አውጥቼ ከፍዬ ነይ ነበርኝም ብር እሷ ብር ጠላ እኔ አዳ የታለችውን ብር ሰጠቻት ቀናነስኩት። በዛ ሰዓት በሆኑ ሰዓት ባለንበት ሰዓት ቸገረ ብር። አሁን አንተ እየተማርክ ነው? በምትማርበት ሰዓትስ ምን ምን ነገሮች አንተን ያስፈልጓል? አሁን እየሰራህም እየተማርክም ነው እና ስራውና ከትምህርቱ ጋር አንድ ላይ እየሄደልህ ነው ወይ? ትምህርትስ በደንብ እየተከታተልክ ነው ወይ? አላ በመማር ሰዓት ይው ጭንቀት ሆነብኛል። የቢክራይም ስለደረሰብን ጭንቀት ስለሆነብኝ ይሁን በቃ የቢክራይ ምናን ስፖንሰር ትምህርት ቤት ምናን እየጠየቀን መፍትሄ እየፈለጉልን። እሺ ተመልካቾቻችን፣ እንግዲህ የቃል ኪዳን ሁለተኛ ወንድም የሆነውን የወንድማችን ሰምተናል ማለት ነው። አሁን ደግሞ የመጨረሻ እህታችሁ የሆነችውን እንጠይቃታለን። ስምሽ ማን ይባል? ኤልሳበብ። እሺ ኤልሳበብ፣ ስንተኛ ክፍል ተማሪ ነሽ? አምስተኛ። የት ነው የምትማሪው? ብሩ ተስፋ። እሺ አሁን ያንቺ እየተማርሽ ነው? ቤተሰቦችሽ ጥለውሽ ከሄዱ ጀምሮ ምን አይነት ስሜት ይሰማሻል? ምንስ እየጎደልብሽ ነው? ምንስ እያጣሽ ነው? እኔ ምንም አላጣሁም፣ ግን እህትና ወንድሞቼ ለበኪራ ብለው በጣም ይሰቃያሉ። የዛ ሰዓት እነሱን በማያችን ሰዓት በጣም ያሳዝኑ። ሁሌም እነሱ ለበኪራ ሲፈልጉ እኔም ከሰዎች ጋር ሄድና ወተት ላደርስላችሁ ምን ስላቸው እሺ ብለው ወተት እያደረሱ ቦርቦር መቶ መቶ ብር ቀበላቸዋለሁ። አንቺም ያው በአቅምሽ እየሰራሽ ነው ማለት ነው። አሁን በትምህርት ቤት ደረጃ ስትማሪ እንደዚህ ከምትሰሪያቸው አንጻር በደንብ ትምህርትሽን እየተከታተልሽ ነው? በደንብም ባይሆን እየተከታተልኩ ነው። ለምን በደንብም አልከታተለው? እነሱ ስለሚሰቃዩ ስለማያቸው እኔ ትምህርቱ ብዙም አልከታተልም። አሁን በዚህ ባላችሁበት ምን ምን ያስፈልግሻል አንቺ? እኔ የሚያስፈልገኝ እህት ወንድሞቼ እንዳይሰቃዩብኝና የቤት ኪራይ ሲመጣ የሚጨነቁትን እንዲተውል። ያ ነገር እርዳታ ቢደረግላቸው እረፍት ቢኖራቸው አንቺ ደስ ይልሻል? እሺ እንግዲህ ይህን ቪዲዮ ለሚከታተላችሁ በመላው ዓለም ለሚገኝ ማህበረሰብ ምን መልእክት አላችሁ? ያለን መልእክት ቢኖር ማለት ይህንን ነገራችንን አይታችሁና ተገንዘባችሁ ሁላችሁም የራሳችሁን ድርሻ ብትወጡልን ደስ ይለናል። እኔ ግን የምምሉ አላ አምስት ማሰርም እርዳታ አድርጎልን ከመጨናነቅ እንድንወጣ። እኔ የምለው ምንም የለኝ፣ ግን እህት ወንድሞቼ እንዳይጨነቁ የመላው ህዝብ ማህበረሰብ እህትና ወንድሜ ከጭንቀት እንዲያድንልኝ ነው ፈልገው።
እንግዲህ በመላው ዓለም የምትገኙ ተመልካቾቻችን እንግዲህ እህቶቻችን ወንድማችን እንዳለው ሁላችንም ሰምተናል። እዚህ ቤት ውስጥ ነው የሚኖሩት። በዚህ ቤት ብርድ አለ። ዝናብ በሚበንጣ ሰዓት በጣም ይጨናነቃሉ። ለምን ዝናብ ይጥልባቸዋል? በዛ ላይ ብርድ በሚሆን ሰዓት ደግሞ በተለያዩ ቀዳዳዎች የሚገባ ብርድ እነሱን ይጎዳቸዋል። በዚህም ደግሞ እየከፈሉ ነው የሚኖሩት። የሚከፍሉትም ደግሞ እህታቸው ችብስ ሰርታ ማታ ቀን ተምራ ማታ ከምትሰራው ችብስ ላይ ካገኙት ነው ቆጥበው ለቤት ኪራይ የሚከፍሉት ማለት ነው። ይሄ ለነሱ ከሚበሉት የበለጠ ለቤት ኪራይ በጣም እያሰቡ ይገኛሉ ማለት ነው። ስለዚህ ይህን ቪዲዮ የምትመለከቱ ልጆች አሉ፣ ልጆች እናሳድጋለን የምትሉ በጠቅላላ እርዳታችሁን አድርጉላቸው። እነዚህ ልጆች ገና ታዳጊ ናቸው። ተምረው አገርን ይረከባሉ፣ ቤተሰብ ይኖራቸዋል። እንደዚህ እያሰቡ ትምህርት ቤት ራሱ ቁጭ ብለው የሚያስቡ ስለ ቤት ክራይ ነው። ቤት ውስጥ ይደን ምን እናገኛለን እያሉ ነው የሚኖሩት ማለት ነው። ስለዚህ ይህንን ደግሞ የምትመለከቱ ህዝበ ክርስቲያን ሁላችሁም እርዳታ እንድታደርጉላቸው ነው የምንጠይቀው። ጠይቀናችሁ አሳፍራችሁን አታውቁም። ብዙ ነገር ያስፈልጋቸዋል። ከጫማ ጀምሮ ትምህርት ቤት የሚማሩበት ዩኒፎርም ልብስ ያስፈልጋቸዋል። በዚህ እድሜያቸው ወተት እየወጣች እየሸጠች እሱ ደግሞ ሊስትሮ እየቀባ እንዲሁም ደግሞ ሸክም እየተሸከመ እሷ ደግሞ ተምራ እንግዲህ በ18 ዓመቷ ገና የአምስተኛ ክፍል ተማሪ ነች። ዩኒቨርሲቲ መግቢያችን ነው በ18 ዓመት እድሜያችን። ስለዚህ ይሄ ሁሉ የምትመለከቱ ሁሉ እርዳታችሁን አድርጉላቸው። በሉል እግዚአብሔር ስም ነው የምንጠይቀው፣ ስለ እውነት ማለት ነው። እርዳታ ያስፈልጋቸዋል። ተምረው እነሱ ደግሞ ሌላ ወገን የሚረዱ ሰዎች ናቸው። በዚህ እድሜያቸው ነው ወላጅ ጥለዋቸው የሄዱ። ስለዚህ ሁላችሁም ይህን ቪዲዮ የምትከታተሉ በጠቅላላ ከቻላችሁ ለሙሉ ቤተሰብ ስፖንሰር እንድታደርጉላቸው፣ ካልቻላችሁ ደግሞ አንድ ሰው ለአንድ ሰው ስፖንሰር እንዲያደርግ በማህበራችን ስም እንዲሁም በሉል እግዚአብሔር ስም ስንል እንጠይቃለን። አመሰግናለሁ።